እንዴት ናችሁ? 6 ሰዓት ከሌሊቱ የተባለ ፊልም ዛሬ ይመረቃል። አንተ ቪአይፒ አለ ሜካር? አንተ ቪአይፒ አንተስ? ለቪዲዮ ለቪዲዮ ቪአይፒ አለ? ቪአይፒ አለ ብዬ ነበር፣ ግን ቪአይፒ አለ ይናው ሰምኩት። ተኩናቲ ኢንተርቴንመንት ነው። እንደዚህ አድርጎ ላይቱ እንደዚህ ነው። እሺ ካርት ምናችን የመሰለው በጣም ብዙ ሰው ይተመሰላል። በረጋችን ላይ በጣም መሰሰላላችሁ አይ ይላሉ። ምናችን የመሰለው ድመታይ ነው። በረጋችን ላይ እኔ ቆንጆ ነኝ። እኔ ሸበላ ደግሞ ምንድን ነው ይሄ ኦክሲዲን ነው ምናምን የሚባለው ተቀብቶ ጢም ያወጣው ፕሮዳክቱን ከፈለጋችሁ ነው ጋር ኮንታክት ማድረግ ስላላችሁ ምን ያስገባ አባ በነገራችን ላይ እሱን ያስገባኝ አንተ ቆይ አንተ አንተ ቆይ ሶኮ አልመጣም ገና ገና ስራ ነከሩ ነው ነገር እኛ ሩቅ ጉዳይ ደረስ ነው እዚህ Thank you.
አሁን ምን እንደርሽ አሁን ማስተጋጫ
Finish.